አሜሪካ በትምርት በስራ እንዲሁም በኮንፈረንስ መምጣት ለምትፈልጉ ሰዎች በዛሬ ቪዲዮ እንዴት አድርጋችሁ መምጣት እንደምትችሉ ነው ማሳያችሁ ማለት ነው። በዛሬ ቪዲዮ ከዜሮ ፕሮሰስ ጀምሮ እስከ መጨረሻው ድረስ በራሳችሁ እንዴት አድርጋችሁ ሙሉ ፕሮሰስን አድርጋችሁ መምጣት እንደምትችሉ ነው ማሳያችሁ ማለት ነው። ነገር ግን ከዛ በፊት ለቻናል አዲስ ሆናችሁ ሰብስክራይብ ያደርጋችሁ እንደዚህ አይነት ቪዲዮዎችን በመለቀቅበት ሰዓት ላይ ቶሎ እንደርሳችሁ ማድረጋችሁን እንዳትረሱ። አሳባሴት ኮሜንት ላይ ጻፉልኝ። ወደ ቪዲዮ እንግባ። እሺ ጋይስ ተመልሼ መጥቻለሁ። እንግዲህ ያው መግቢያ ላይ ለመናገር እንደሞከርኩት በዛሬ ቪዲዮ መናየው በአሜሪካን ሀገር በትምርት በስራ እንዲሁም በኮንፈረንስ መምጣት ለምትፈልጉ ሰዎች እንዴት አድርጋችሁ በቀላሉ መምጣት እንደምትችሉ፣ እንዴት አድርጋችሁ ያለ ምንም ፋሚሊ ባይኖራችሁ፣ ገንዘብ ባይኖራችሁ እንዲሁም የመሳሰሉት አይነት ነገር ባይኖራችሁ እንዴት አድርጋችሁ ሙሉ ፕሮሰሱን በራሳችሁ አድርጋችሁ መምጣት እንደምትችሉ ነው ማሳያችሁ ማለት ነው። ይሄንን ፕሮሰስ ማንኛውም ሰው መጠቀም ይችላል ማለት ነው። ኮምፒውተር የምትጠቀሙ ሰዎች በኮምፒውተራችሁ እንዲሁም ደግሞ ሞባይል ዲቫይስ የምትጠቀሙ ሰዎች በሞባይል ዲቫይሳችሁ አክሰስ ማድረግ መጠቀም ትችላላችሁ ማለት ነው። ስለዚህ ሁሉ ነገር በአንድ ዌብሳይት ነው አድርገን ወይም ጨርሰን የምናወጣው ማለት ነው። ስለዚህ በኮምፒውተር የምትጠቀሙ ሰዎች በኮምፒውተራችሁ እንዲሁም ደግሞ በሞባይላችሁ የምትጠቀሙ ሰዎች በሞባይላችሁ መጠቀም ትችላላችሁ ማለት ነው። ስለዚህ የመጀመሪያው ስቴፕ የሚሆነው ጉግል ወይም ማንኛውም አይነት የኢንተርኔት ብራውዘር ላይ ከገባችሁ በኋላ ማለት ነው ጆሲ ዊሲ ብላችሁ ትጽፋላችሁ ማለት ነው። ለክዝ እንደዚህ እንደምትመለከቱት ጆሲ ዊሲ ብላችሁ በመጽፉበት ሰዓት ላይ መጀመሪያ ላይ የሚመጣላችሁ ዌብሳይት አለ ማለት ነው። ስለዚህ እሱን ዌብሳይት አንድ ጊዜ ተነኩታላችሁ። እሱን በመተነኩበት ሰዓት ላይ ቀጥታ ወደዚህኛው ፔጅ ያስገባችኋል ማለት ነው። ባይዘው ይሄኛው ዌብሳይት በእኛ ዲቨሎፐሮች በኩል ዲቨሎፕ የተደረገ የራሳችን ኦፊሻል ዌብሳይት ነው ማለት ነው። ይሄ ጆሲ ዊሲ የሚባለው ዌብሳይት የኛ የኦፊሻል ዌብሳይታችን ነው ማለት ነው። ስለዚህ እዚህኛው ዌብሳይት ላይ የሚለቀቁ ማንኛውም አይነት ኢንፎርሜሽኖች ሌጋል እና ወይም ታማኝነት ያላቸው ትረስትድ የሆኑ ኢንፎርሜሽኖች ናቸው ማለት ነው። ስለዚህ በዚህኛው ዌብሳይት በኩል የምታገኙቸው ማንኛውም አይነት ነገሮች፣ ማንኛውም አይነት ሰርቪሶች ወይም አገልግሎቶች በነጻ የሚሰጡ ሲሆን እንዲሁም ደግሞ የምታገኙቸው ነገሮች በሙሉ ታማኝነት ያላቸው ናቸው ማለት ነው። ለሁሉም ለየአንዳንዷ ነገር ማለትም ለእናንተ መልስ የሚሰጣችሁ በኮንታክት በኩል ማለት ነው፣ እንዲሁም ደግሞ ኢንፎርሜሽኖችን ፖስት ከሚያደርጉ ፖስቶችን ከሚያስተካክሉ ሰዎች በሙሉ እያንዳንዳቸው ባለሙያ ተቀጥሮላቸው የሚሰሩ ስራዎች ናቸው ማለት ነው። ኢንፎርሜሽኖቹ ሳይቀር ከተለያየ ቦታ ለምሳሌ ከኢሮፕ ላይ፣ የተለያዩ ሀገራቶች ላይ እንዲሁም ዩኤስ ላይ ጭምር ማለት ነው ከተለያየ ቦታ የተቀመጡ ሰራተኞች አሉ ማለት ነው። ስለዚህ ከኢምባሲ ቀጥታ የሚወጡ ኢንፎርሜሽኖችን ቀጥታ ፖስት የሚደረግበት ዌብሳይት ነው ማለት ነው። እንዲሁም ደግሞ የስራ ቅጥሮችን፣ ስኮላርሺፖችን በሚወጡበት ሰዓት ላይ ቀጥታ ከዩኒቨርሲቲዎቹ ጋር ኮንታክት ከአንዳንዶቹ ጋር ማለት ነው ኮንታክት በማድረግ እንዲሁም ደግሞ የስራ ኢንፎርሜሽኖች በሚወጡበት ሰዓት ላይም እነሱን በማጣራት ነው ፖስት የሚደረገው ማለት ነው። ስለዚህ ሁሉም አይነት ፕሮሰስ በባለሙያ ቼክ እየተደረገ ትረስትድ ወይም ታማኝነት ያላቸው ኢንፎርሜሽኖች ብቻ ናቸው በዚህ ዌብሳይት በኩል ፖስት የሚደረጉት ማለት ነው። እንዲሁም ደግሞ የሚያስፈልጉ ዶክመንቶችን ለምሳሌ ኢምባሲ ላይ ስትገቡ የሚያስፈልጉ ዶክመንቶች አሉ። እነሱን ዶክመንቶች እንደ ፎረንሲክ፣ የሄልዝ የመሳሰሉት አይነት ዶክመንቶችን በቀላሉ እዚህ ማግኘት ትችላላችሁ ማለት ነው። ለምሳሌ የተለያየ ኢምባሲ ላይ የተለያየ አይነት የፎረንሲክ ወረቀት ነው የሚፈልጉት፣ እንዲሁም ደግሞ የተለያየ ፎርሞችን ነው የሚጠቀሙት ማለት ነው። ስለዚህ እነሱን ፎርሞች ጭምር በነፃ እዚህ ዌብሳይት ላይ በቀላሉ ማግኘት ትችላላችሁ ማለት ነው። ወደፊት ደግሞ ማለትም ከትንሽ ጊዜያቶች በኋላ ደግሞ ያዘጋጀናቸው ያሰብናቸው ፕሮጀክቶች አሉ ማለት ነው በዚህ ዌብሳይት በኩል ማለት ነው። ያ ማለት ያሰብነው ምንድን ነው? ለማንኛውም የትኛውም ሀገር ላይ ለሚሄድ ሰው ለማንኛውም ሰው ማለት ነው የኮንሰልት እና የማማከር አገልግሎት በነፃ ምንሰጥ ይሆናል ማለት ነው። የምናማክረው ወይም ደግሞ ኮንሰልት የምናደርገው በስልክም መሆን ይችላል፣ እንዲሁም ደግሞ በቻትም ቀጥታ ላይቭ አንድ ሰው ተመድቦለት ኮንታክት ማድረግ እንድትችሉ እያደረግን ወይም እየሰራን ያለ ነው ማለት ነው። ለጊዜው አልጀመርንም፣ ነገር ግን ስራውን መጀመራችን አይቀርም ማለት ነው። ያው እንደ ካሚንግ ሱን ማለት ነው። ስለዚህ እዚህኛው ዌብሳይት ላይ የሚደረጉ ማንኛውም አይነት ፖስቶችንም ጭምር ዶክመንቶችንም ጭምር እንዲሁም የማማከር አገልግሎቶችና የሚያስፈልጉ ሙሉ ኢንፎርሜሽኖችን በነፃ እና በነፃ ነው የምታገኙት ማለት ነው። ስለዚህ በሶሻል ሚዲያዎች ማንኛውም አይነት ክፍያ ክፈሉ ብትባሉ ምንም አይነት ክፍያ እንዳትከፍሉ፣ ሁሉም ነገር በነፃ የሚሰጥ ስለሆነ ማለት ነው። ስለዚህ አዲስ ነገሮች ሲኖሩም መተን ራሳችን የምናሳውቃችሁ ይሆናል ማለት ነው። ወደ ጉዳያችን ስንመለስ ዌብሳይቱን ሰርች አድርጋችሁ በምትመጡበት ሰዓት ላይ ወደዚህኛው ዌብሳይት ነው የሚወስዳችሁ ማለት ነው። ዌብሳይቱ በምትመለከቱት መልኩ ነው የሚከፍትላችሁ ማለት ነው። እዚህ ጋር መጀመሪያ ላይ እንደምትመለከቱት ሆም ላይ ከሆነ ያላችሁት ወይም ደግሞ ሆሙን ከሆነ ነክታችሁ የገባችሁት እዚህ ጋር ሆም ላይ ካላላችሁ እዚህ ጋር ሁሉም አይነት ፖስቶች ይመጡላችኋል ወደታች እያደረጋችሁ በምታዩበት ሰዓት ላይ ማለት ነው።
ለምሳሌ በባለፈው ቪዲዮ የሰራሁላችሁ የስኮላርሺፕ ካናዳ የሚገኘው ስኮላርሺፕ እዚህ ጋር መተመለከቱት ነው ማለት ነው። እዚህ ጋር ደግሞ የኤሚሬት ጆፖች ተቀምጠዋል ማለት ነው። እንዲሁም የሀገር ውስጥ ስራዎችም ጭምር ተቀምጠዋል ማለት ነው። ሁሉም አይነት ኢንፎርሜሽኖችን ራሳችሁ ፈልጋችሁ ሁሉም አይነት ፖስቶችን ማግኘት ከፈለጋችሁ ሆም ላይ የሚለው ቦታ ላይ ከሆናችሁ በኋላ ሰርች ማድረግ ወይም ደግሞ እንደዚህ የፈለጋችሁ ማግኘት ትችላላችሁ ማለት ነው። ስኮላርሺፕ ፈልጋችሁ የመጣችሁ ሰዎች ደግሞ ቀጥታ ስኮላርሺፖችን ብቻ ወይም ደግሞ ስኮላርሺፕ መረጃዎችን ብቻ የስኮላርሺፕ ማስጠንቀቂያዎች ብቻ እንዲመጡላችሁ እዚህ ጋር ሆም ከሚለው አጠገም ማለት ነው እዚህ ጋር ስኮላርሺፕ የምትለዋን አንድ ጊዜ ተነኳታላችሁ ማለት ነው። እሷም ስትነኳት ወደ ስኮላርሺፕ የያዘው ፔጅ ብቻ ይከፍትላችኋል ማለት ነው። እዚህ ፔጅ ላይ የምታገኙት የስኮላርሺፕ ኢንፎርሜሽኖችን ብቻ ነው ማለት ነው። ሌተስት የሆኑ በጣም የቅርብና ዴድላይናቸው ሩቅ የሆነ ወይም ደግሞ ዴድላይናቸው ያልደረሰ ስኮላርሺፖችን በቀላሉ ማግኘት ትችላላችሁ። ባለፈው እዚህ ጋር የካናዳው አለላችሁ፣ እዚህ ጋር ደግሞ የዩኤስ ስኮላርሺፕ አለላችሁ፣ እንዲሁም እዚህ ጋር የካናዳ ድጋሚ በጣም ብዙ አይነት የስኮላርሺፕ አይነቶች ተቀምጠዋል ማለት ነው። ስኮላርሺፕ ብቻ ማግኘት ለምትፈልጉ ሰዎች ማለት ነው። እንዲሁም ደግሞ የጆቦችን ወይም የስራዎችን ማግኘት ለምትፈልጉ ሰዎች ደግሞ ከስኮላርሺፕ ከሚለው ጎን ጆብስ የምትል በተናለች እሷን ጆብስ የምትሏን በተን በምትነኩበት ሰዓት ላይ ኢንተርናሽናል የሆኑ ስራዎችን ብቻ ያመጣላችኋል ማለት ነው። ለምሳሌ እዚህ ጋር ኢሚሬት ግሩፖች ያወጡት የስራ ቅጥር አለ ዲሴምበር 14 ላይ ማለት ነው። እሱን መሳተፍ ትችላላችሁ። ቪዲዮም ሰርቼበታለሁ ወደ 1000 የሚሆን ካንዲዴት እንደሚፈልጉ ወይም ሰራተኛ እንደሚፈልጉ ማለት ነው። እዚህ ጋር ደግሞ የዱባይ ስራዎች እንደምታገኙ ቪዛ ስፖንሰርሺፕ የሆነ ስራ ማግኘት እንደምትችሉ፣ እዚህ ጋር የዩኬ በጣም ብዙ ናቸው የተለቀቁ ስራዎች አሉ። እነሱን ማንበብ ትችላላችሁ ማለት ነው። መጨረሻ ላይ ከመጣችሁ በኋላ እንኳን ኔክስትም እያላችሁ ማየት ትችላላችሁ ማለት ነው ነው። ስለዚህ በዚህ መልኩ ስራ ስኮላርሺፑን እዚህ ጋር ጆቡን እዚህ ጋር ማግኘት ትችላላችሁ ማለት ነው። ሌላ ደግሞ ዶክመንቶችንና የሀገር ውስጥ ስራዎችን ደግሞ ለማግኘት ማድረግ የሚጠበቅባችሁ ምንድን ነው? እዚህ ጋር በቀኝ በኩል ማለት ነው ወደታች ታወርዱትና እዚህ ጋር ካታጎሪ የሚል አለ። ካታጎሪ የሚለው ቦታ ላይ እዚህ ጋር ኢትዮ ጆብ ቫካንሲ የሚል አለላችሁ። እዚህ ጋር ወደ 5 የሚሆኑ የሀገር ውስጥ ስራዎች ማለትም ኢትዮጵያ ውስጥ ሊሰሩ የሚችሉ ስራዎችን ዝርዝር እዚህ ጋር ተቀምጦላችኋል ማለት ነው። እነሱን ማንበብ ትችላላችሁ። እዚህ ጋር ለምሳሌ ንፋስ ስልክ የቀለም ፋብሪካ ያወጣው አለ። እዚህ ጋር ሌላም ካምፓኒ ያወጣው አለ። በጣም ብዙ ካምፓኒዎች ናቸው ያወጡት፣ 1-5 የሚሆኑ። እነሱን ፈልጋችሁ አፕላይ ማድረግ ትችላላችሁ ማለት ነው። እንዲሁም ፋይሎችንና ዶክመንቶች ቀደም እንደነገርኳችሁ ከኤምባሲ ጋር ለኤምባሲ ለመጠቀም እንዲሁም ደግሞ ለውጭ ፕሮሰስ የምትጠቀሟቸው ፋይሎችን ማግኘት ከፈለጋችሁ እስከ ፋይል የምትለው ቦታ ላይ በመግባት ፖስቶችን ማግኘት ትችላላችሁ። ለጊዜው ምንም አይነት ፖስት አልተፖስተም፣ ነገር ግን ቴሌግራም ላይ የተቀመጡት ፖስቶችን ወደዚህኛው መፖስታችን አይቀርም። እንዲሁም ደግሞ እዚህ ጋር ታገኝታላችሁ ብለን የሰራናቸው ቦታዎች ከተለያዩ ዌብሳይት ላይ ማለት ነው፣ ከኦፊሻል ኤምባሲ ዌብሳይቶች ላይ ማለት ነው። እነሱን ከዚህ ወደዚህ የምናመጣላችሁ ስለሆነ እሱን እዚህ ጋር ገብታችሁ ማግኘት ትችላላችሁ። ጋይዶች ለምሳሌ አንድ ሰው ዩኤስ ላይ ፕሮሰስ ጀምሮ ከሆነ በትምህርት ምን ምን ስቴፖች ናቸው መከተል ያለበት፣ በስራም ከሆነ እንደዛው የመሳሰሉት አይነት ነገሮችን ማግኘት ከፈለገ እዚህ ጋር ጋይድ የምትለው ቦታ ላይ ገብቶ መመልከት ይችላል። ለጊዜው ምንም ፖስት አልተፖስተም፣ ነገር ግን ፖስቶች ስለሚኖሩ እነሱን ገብቶ እነሱን ጋይዶች መከተል፣ ስቴፖቹን መከተልና እኔ ምን ስቴፕ ላይ ነኝ ምናምን የሚሉትን ኢንፎርሜሽን በቀላሉና በነፃ ማግኘት ይችላል ማለት ነው። ሌላው ደግሞ እዚህ ጋር ቲፕ ኤንድ ትሪኮች ማለትም ይሄን ብታረግ አሪፍ ነው፣ ይሄን ባታረግ ደግሞ ይመከራል የሚሉት አይነት ነገሮችን እዚህ ጋር ማግኘት ትችላላችሁ። ለምሳሌ እዚህ ጋር ስለ ሸንገን ቪዛ ወይም የኢሮፖች የሚጠቀሙት የቪዛ አይነት ምን ምን ነገሮችን ሪኮመንድ ይደረጋል፣ ምን ምኖችን ማስወገድ ወይም መጠንቀቅ አለባችሁ የሚሉትን ኢንፎርሜሽን ታገኛላችሁ። ወደ ዩኤስ ደግሞ ያሰባችሁ ሰዎች ቢዋን ቪዛ ወይም ቢዝነስ ቪዛ ወይም ቢዝነስ ዋን ቪዛ የሚባለው ምን እንደሆነ ኢንፎርሜሽን ታገኛላችሁ። የመሳሰሉት አይነት ነገሮች ማግኘት ትችላላችሁ። ለስኮላርሺፕ ካንዲዴቶች እንዲሁም ለስራ አፕላይ ለምታደርጉ ካንዲዴቶችም በተመሳሳይ መልኩ ማግኘት ትችላላችሁ ማለት ነው። ስለዚህ ሁሉንም በአንድ የያዘ ዌብሳይት ስለሆነ በጣም ችግር የሚቀርፍ አይነት ዌብሳይት ነው ማለት ነው። ስለዚህ ይህንን ዌብሳይት ለሚፈልጉ ሰው ሼር በማድረግ ተጠቀሙ ማለት ነው። እንዲሁም ደግሞ ላይቭ በአማርኛም እንዲሁም በእንግሊዝኛ ለጊዜው በሁለት ቋንቋ ነው፣ በአማርኛና በእንግሊዝኛ ነው ፕሮሰስ እያደረግን ያለ ነው ማለት ነው። ኮንታክት ማድረግ የምትፈልጉ ሰዎች ወይም ጥያቄዎችን መጠየቅ የምትፈልጉ ሰዎች፣ ማንኛውም አይነት ኮንታክቶችን ማግኘት የምትፈልጉ ወይም ኮንታክት ማድረግ የምትፈልጉ ሰዎች ደግሞ እዚች ጋር መጨረሻ ላይ ኮንታክታስ የምትል በተን አለች። እሷ ኮንታክታስ የምትለዋ በተን ላይ በመሄድ እዚህ ጋር ስማችሁን፣ ላስት ኔም፣ ኢሜል እና መጠየቅ የምትፈልጉትን ጥያቄ በመጠየቅ ሰሚት ማለት ትችላላችሁ ማለት ነው። በአጭር ጊዜ ውስጥ በኢሜይላችሁ መልስ ይሰጣችኋል ማለት ነው። እንዲሁም ደግሞ በሌላም ሶሻል ሚዲያ ኮንታክት ማድረግ የምትፈልጉ ከሆነ ወይም ሪፕላይ እንዲደረግላችሁ የምትፈልጉ ከሆነ እዚህ ጋም ኮንታክት መደረግ የምትፈልጉበትን ስልክም ከሆነ እንዲሁም ደግሞ
سوشيال ميديا چاچون زیگا ماسک مات شالاشو نگرگن عبزانی چاچون تلو تلو کنترکت من ندارگو با ایمیل بچانو امیهانو لگیزه و مالاتنو تلازی بازی ملکو ماجیت چلالاشو مالاتن خلّم نگر بنز آنون دنگر کاچو مالاتن تلازی این وبسایت یاگا باچو خلّاچوم تاک آمبد خلّاچوم بنز اینن پروسس مارگ نتچلو بلنی اسبانو سلونه خلّاچوم تاک آمبد لمس فلگو تام لمی فلگس و بامونو شیر ادرگوت مالاتنو یزاری ویدیوی نیم مثل نبر بتم میتک من عارف مرجان دو منم تیاکی منم دردریللو اینت نگرنو مالات لذی هنن وبسایت بنز تاک آمود مالات فلگالو اسباستیت کامنت لندیم دمو هنن زی وبسایت لبتش امرولن لندیم دمو لذی هنت مرجع و کاشو سرولن متلوتن منیم اینت اینفورمیشن کامنت لیم از افاضون انداترس مالات نوندم یه ویدیو لایک ادرو کت بسوم متاک آمدیشل بین سرویس خودم سوم متاک آمدیشل خلاصون لایک مارا گاچون انداترسو بگاتای بله فیلو نگرانیالم باي